يمودامزنانيا يكبر سبونسروج مينارت انجينيرينج بابي سبيشاليتي ترس كلينيك ايتيو سيراميكس هيليف ديرماتولوجي اند هير ترانسبلانت السلام عليكم ورحمه الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. كبراتنا كبران تملكات شاشاتين دمنا لاتشو لن انه تملسنال يتنبراتشو يتقباتشو يتفاتشو ستلو ستيكو ينبراتشو اندال نبراتشو الناس توصل كنسوكا ايوه طعم زوجتي ستيكو نبراتشو يا راني متيكا لو ميل سو سلم ما يتفا اسماعيل تكلي والله سبحانه وتعالى فقاد يا غابتشا سنه سراتاچون يعني كحسن سراتاچون باللفو سامنت فصموال زاري دغو يا سرغ والدرباچن فيصلن بمياز بمياز دمو الناس ناسجرو وسدوال ان انكم دس يالاچو بارك الله لكم وبارك عليكم وجمع بينكم في خير لما لا تنودال لزوتيت جماعة بقولوا إن كان ده سيالات شو يالنا هو يمي جينيو مبروك بلن على بدك عمي بركة تعمل كاسو شم يالات شو ده متجينيو تصفاتنا وزت أنا هول السمانة هول تلاي بزي عقد عمي صوفيا جوهرنم إسماعيل تكلينم إن كان ده سيالات شو مالت متفلقو بارك الله مالت متفلقو كان لاش تكست ملاك تشل الله شو بسوشيال ميديا عجز وتشاتنم يوتيوب ملاي فيسبوك ملاي مدرس يشلالو نعم هبراي ميديا ولاي بقلت وجود ده بتوك ساعات بركة تسويت ميتا جنسي عقارنا እንኳን ደስ ያላችሁ መልእክቶቻችሁን ከእንኳን ደስ ያላችሁ መልእክቶቻችሁን በተጨማሪ ሌሎች መልእክቶች ነበር እንደውም ዳይሬክተራችን እኮ የሆነ መልእክት ከላችሁ አለ ያለ ነበር እስኪ ብሏል እርግጣው እስኪ ማየት አለባችሁ እየተባልን ነው ተመልካቾቻችን ምናልባት መልእክትና እንደምልከተው እስኪ በነገራችን ላይ በዚሁ አጋጣሚ በአንድ አይነ ድራማ በሚንበር ቲቪ ሲታይ ነበር እዛ ላይ ሰሩ ከነበሩት ውስጥ ሐሺም ሙዘይን ዳይሬክተር ሆኖ ይሰራ የነበረው ማለት ነው። ይዛሪ ሳምንት እሱም እንደዚሁ ተዳር መስርቷልና እሱንም ባለቤቱንም ባረከላሁ ለኩም ወባረከ አለይኩም ወጀማ በይነኩም ፊል ኸይር ማለት እንፈልጋለን በዚህ አጋጣሚ ደረሰ የኔ እንግዲህ ለመከፈት እየታገለ ነው ይሄ ከፈትሯል እሺ አረከፈት አዩብ ኳይቶ ጨረሰኝ ይችላል እንዴ ማየው والله በጣም ያጅብ ነው እኮ ነው አዩብ እና ሳይቺ ላንተማ ዞር ወዲ ያለኝ ነው መሰለኝ ኦፕስ እሺ ምን የመጀመሪያ ሙዚቃ መሰለኝ የመጀመሪያው ከፍቷል እኔ ጋር የመጣው አላህ አንድ ኮፍያ የለበሰ በጣም የሚታወቅ ሰው ይያለ እሱ ሚንበር ቲቪ የሚለውን ሲያይ ማለት ነው ይሄው እንደዚህ ብሎልሃል ከዛ ኒካህ ተዳር አገናኝ ዘላለማዊ ደስታ የግሪሶች ሶሻል ሚዲያ ላይ ገለጹት ነው ተመልካቾቻችን እኛ አይደለንም ያ ቢንበር አዘጋጅ ስለማንችን ማለት ነው በጣም ለምንድን ነው ግን እንደዚህ ያሉት ብለስትል ማለት የሁለቱም ብቻ ይዘው አይደለም በአላህ ፈቃድ ሚንበር ውስጥ ይሰሩ የነበሩ በርካታ ባልደረቦቻችን ቤት ውስጥ ተገናኝተው ኒካህ አድርገዋል አንዲት እህትና አንድ ወንድም እንደዚሁ ድረናል እነሱ የቴሌቪዥን ሰው ማይም ደግሞ የስክሪን ሰው ስላልሆኑ ብዙ ሰው አላወቀም ስለታችን አጥብቆ በሚጨርስ ነው እነሱን ድረናል ይሄንን የሚያውቅ ሚስት ውስጥ አዋቂ መሆን አለበት ይሄንን እየሰራው እሺ ሁለተኛው ረግማለሁ ሁለተኛው እናተ ለተዳርሴ ታጣው ስትላት
እስኪ ሚንበር ቲቪ ተቀጠር ዘታኝ I don't know. ዩኒቨርሲቲ ቢለ ስራ ምዝገባ ሄደ ባለ ተዳር ነው ሲሉ ባለ ተዳር ነው ስራ መጣ በሽረክ ዝልዳዝ ነው ለዘመ ባለ ተዳር ነው እዚህ ተዳር ለማግ አረባ አላህ እናንተ ሰዎች እንደዚህ አይደል ስቶፕ ሶሻል ሚዲያ እኮ ያው ደሞ ምቀኝነት ማለት ነው እንጂ ሶስት የስራ ባልደረቦች የመወዳ አዘጋጆች በነበሩበት ሰዓት ሁለቱ ሰማይ ያዩ አንደኛው ቲቪ ያየ ነበር መነጽራው ልቆ ሲያያቸው ሶስት ናቸው ልክ መነጽሩ ሲያረጋ አንደኛው በምን ታምር እንደጠፋ ይታወቅ ፈይሰል ነው ጎስት ሆኗል እሺ ያ ሁለቱ ቀርቷል ማለት ነው ፈይሰል አላህ ይርሐም አማን ነው አላህ ይዘንል አላህ ይዘንል የመጨረሻውና ከተሳተፈው ደግሞ ሁለቱ ጋዜጠኞች እንደተጋቡ ስትሰማ ቤት ውስጥ እንዴት ሊያወሩ እንደሚችሉ ያሰብክ ለብቻ ትንሽ ፈገግ ተላለ ይላል ያው اسماعيل ተክሬም ሶፊያ ጀዋሩም ጋዜጠኞች ስለሆኑ ማለት ነው ውዴ በዚህ ሰዓት ለመተኛት ምን አነሳሳሽ አ ኢንተርቪው ሆኖ ነው የሷብልስ አቢቢ ለወጣ ስለሆነ በመጨረሻ የምታስተላልፈው መልእክት ካለ እናን ሲባባሉ አስቡት እስኪ ኢንተርቪው አትደው ከምርም ሚንበር ቲቪ ለወለንተናዊ ከፍታ ብለው ሊመሰከሩ የሚገባቸው ብቸኛዎቹ ሰዎች ይላል ቴንክ ዩ ሐሳቡን ለሰጣችሁን እኛ ታውቃለህ ጆሮ ለባለቤቱ ባዳ ነው አሁን እኛ ቀጥታ ለምትቱ ቻናውቃቸው እና ፈይሰል درس رانيست درس رانيست ለማንኛውም በጣም ጥሩ ነው አልহামዱሊላህ حرام ራሱን ፕሮሞት ያደረገ ያለበትን ፍጥነት እናውቃለን ሰዎች በحرام በሚፈጠሩ ግንኙነቶች ብዙ ወርጣ ውስጥ እየገቡ ነው ሐላልን ደሞ ማስተዋወቅ ሐላልን ፕሮሞት ማድረግ ትልቅ የሚመከርና የሚወደድ ነገር ነው ይሄንን ነው ያደረግነው በነገራችን ላይ ሐዲስም እኮ አለው አይደል ተዳራገናኝን በተመለከተ ትልቅ ምንድነው የሐላል ድለላ የሚባል ማለት ድለላ ብለው በቃ ስለዚህ ለዚህ ምክንያት መሆናችን በጣም ድለላ የሚባለው የዛይነት አገናኝ ነው የኔ ገጠመኝ ነው አሁን እንትም ቢለኝ ነው ተመልካቾችን እንዳናዘጋቸው እንጂ በዚህ አጋጣሚ ነው የዛሬ ሳምንት በአጋጣሚ ሆኖ ለሁለት ሰው ነበር ሽምግልና የሚሄደው ነው ምን ያንሰኛል ነው አንኖ ነገራው ለሽማግሌ ሁለት ቦታ ነበር ሽማግሌ ተወዳጁ የጥበብ ሰው ሐሽም ሙዘይን ላዊ ማለት ነው እሱ ያው ቀድሞ በእለቱ ሽምግልና ነው ኒካህል ነበርም ያው ለጥያቃ እንደሄድ እና በእለቱ ያው የክብሩ ተቋዳሽ እንደሆነ ጋበዘኝ የነ ሶፊያና የኢስማኤል ቀኑ ከመቆረጡ በፊት ስለነበር የነገረኝ مرحبا አልኩት በዚህ በኩል ደግሞ ቀኑ ተቆረጠ እሱ የስራ ባልደረቦቼ ናቸው እኔ ሆነኝ እዚሁ ደግሼ ልደራቸው ሽርጉድም ብለውና የነሱንም መሰረዝ አልችልም ስለዚህ ጣዋት የላዊ የሐሽም ሽምግልና ጋር ሄደን ለጥያቃ በሄድንበት ግን በጣም ደስ በሚል ሁኔታ ቤተሰቦቹ በጣም ደስ የሚሉ እንግዳ ተቀባይ ፈገግታቸው የተሞላ ነበሩና ስንገባ ቀለል ማለታቸው ስና ይሄ ነገር በቃ ያውቃሉ ነጭ ነጩን ነገር ነው መንገር ያለብን ብለን ኡስታዝ አለላ መህዲ ነበር አብሮን ከሱ ጋር ተነጋገርን ጎን ለጎን በቃ ሽምግልና ነው አይደል مرحبا ብለው ሽምግልናው ቀን ሳምንት ሊጠብቁን ነው እነዚህ ሰዎች ያለ ሐላል ያለ ኒካህ ከዚህ በኋላ አንተን ከሚያደርጉ ቃል ንግዛ አንተን ንግዛ ብለው ኮመገናኝታቸው አይቀርም ስለዚህ ለምን እዚሁ አይታሰርም ብለን ስንሾካሾክ በቃ እንግዲህ አፈንደው አልኩት አፈነደው ነው ፈቃደኛ ሆነው ታሰርተ ነው እዛው ኒካህ ማሻአላ ተቃ አቀባብለን መጣ ማለት ከዛ ወዲያው ከሱ እንደጨረስን ማለት ነው እዛቹ ያንበረቹዋን ወሊማ መታመት አድርገን ቱር ብለን ደሞ እንደገና የሶፊያና የኢስማኤል ጋር ሄደን እዛም የጥየቃ ነበር የተመጣው ያው ኒካ ያጫጫበት ብዙ ጊዜ እንደዛ ቀን ሁለት ኒካ ሐስሬ ነው የመጣው ለሁለቱም ሽማግሌ ሆኝ ማለት ነው በጣም ደስ ይላል በነገራችን ላይ በዚህ አጋጣሚ እንደው ብዙ ቦታዎች ላይ የጥየቃ መርሃ ግብር ሲኖር
ከኒካሁ በፊት ያለው ጊዜ ሰፊ ይደረጋል አንዳንድ ጊዜ ምሳሌ ከወር በኋላ ነው ይባላል ወይም ቀጠሮ ይያዛል ለኒካህ የዛሬ ወር እንገናኝ ወይም የዛሬ ሁለት ወር ይባላል ኦኬ እስከዛ ምንድነው ልጆቹ የሚሆነ ያው ቤተሰብ ተዋውቋል የሆነ ነገር አውርቷል ስለዚህ ልጆቹ በምን አይነት የህጋዊ ግንኙነት መሰረት ነው የሚገናኙት የሚለውን ብዙ አያስቡትም ጀስት በቃ ቀጠሮ ማያዛቸው ብቻ ነውና አንዳንድ ጊዜ ጥየቃ በተሄደበት እንደዚህ ደግሞ ወደ ኒካህ ቀይሮ ከዛ በኋላ ልጆቹ ቃምቢ ገዙ ያሟሉን ቤትም በሁሉ መንገድ ሐላል ይሆንላቸዋል ማለት ነው ለማንኛውም ባለፈው ሳምንት የኒካህም የሰርግም ስራታችሁን ዛሬም የሰርግም የኒካህም ስራታችሁን መታከናውኑ ካላችሁ በተለይ ያለማችን ክፍል ያላችሁ ባረከላሁ ለኩም ወባረከ عليكم وجمع بينكم في خير በነገራችን ላይ አሁን ትዳር ይበዛል ቃል ረመዳን እየመጣ ነው ተጋጋ እና ሀገር የጥር ወር የጋብቻ ወር ነው እኛ ሀገር እንደ ሀገር እንደ ሙስሊሙ ደግሞ ረመዳን መግቢያ ላይ ያው ግን እጂ ሌላ ፊካ አላት ቆይ በኋላ እናወራታለን ሸርማና ሳምሳፍ አይደለም እንደውም ሌላ ነው ቆይ እንደው ያልገባቸው ነገሮች አሉ ተጋቢዎቹ አሪፍ ሰዓት ማለት ናታችን አይሻ ረዲየላሁ ዐንሃ ተነሰው የጋብቻ የሆነች ምርጥ ሰዓት ብሎ ማለት ይላሉ ሸዋል ነች ይላሉ እቺ በኋላ ማለት በኋላ ሸዋል ነች ይላሉ ለምንድን ነው እናነሳው ተማርኛ ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገና መስግናለን እኛም እንግዲህ የሞዳ መዝናኛ ፕሮግራምን ለማድመቅ ተመልሰን መተናል ከረጅም ጊዜ በጠፋፋት በኋላ ነው ከአቡ ሐኒፋም ጋር ዛሬ የመጣ ነው እዚህ ቢሮ ላይ ስቱዲዮም ላይ አቀባበል ሲደረግልን ነበርኛ ራታችን እንደንግዳ ደስ የሚል ቆይታ ነው ኢንሻአላህ ተላዩ መሰናዶችን ይዘንላችሁ መተናል ዘና ያያላችሁ ሐሳብ አስተያየት ቆማዎቻችሁን እየሰጣችሁን ቆይታ ታደርጋላችሁ ይሄ ፕሮግራም ባማረና በተዋበ መልኩ ተመልካቾች ዘንድ እንዲደርስ ደግሞ አጋር የሆኑ ተቋማት አሉ እነሱና መስከን ባቢ ስፔሻሊቲ የጥርስ ህክምና ክሊኒክ የፕሮግራማችን አጋር ነው ፈገግታውን እንጠብቃለን የሚለው ባቢ ለጥርሱ ውበት ተጨንቆ አገልግሎቱን በተለያዩ ቅርንጫፎቹ እየሰጠ ይገኛል ቤተል ቢጫ ፎቅ ሲኤምሲ ፀሐይ ሪል ስቴት ፊት ለፊት ጀሞ ዳሊና ሞልና ቦሌ ሚካኤል አድራሻዎቻችን ናቸው ያሉ ይገኛሉ የፕሮግራም ማችን አጋር ስለሆኑ እጅግ አድርገን እናመሰግናለን ለቤት ፍላጎቶ በርከት ያሉ አማራጮች አሉን እኛ ዘንድ ይላሉ ሚናሬት ኢንጂነሪንግ በተለይ ደግሞ መካከለኛ ገቢ ላላቸው ተሰናድተን እየጠበቅናችሁ ነው ቤት ሲታሰብ ብዙ ጊዜ ገንዘብ ብዙ ማጠራቀም ወይም ደግሞ ሀብታም መሆንን ሰው ያስባል መካከለኛ ገቢ ያላችሁም እስኪ ቤት ባለቤት መሆን እንደምትችሉ እወቁ እኛ ዘንድ ብቅ በሉ ብለዋል ለቡ ኦሳክ ታወር ላይ ሁለተኛ ፎቅ ታገኛችኋላችሁ ሚናሬት ኢንጂነሪንግ እንግዲህ በቤት ሊያንበሸብሽን ጎራ ያለ ነው የፕሮግራማችን አጋር ስለሆነ አመሰግናለሁ። ላለፉት 25 ዓመታት አገልግሎቱን በጥራት እየሰጠ የቆየው ኢትዮ ሴራሚክስ አሁንም ጥራቱን የጠበቀ አገልግሎት በመስጠት ላይ እንገኛለን ይላሉ የፕሮግራማችን አጋር ሆነዋል። ሁሉንም አይነት የፊኒሺንግ ግብአቶችን በአንድ ቦታ እኛ ዘንድ ያገኛሉ የሚሉት ኢትዮ ሴራሚክሶች ለሴራሚክስ፣ ፖርስሊን፣ ጃኩዚ፣ ሞሮኮ ቫዝ ለሌሎችም አይነት የፊኒሺንግ ግብአቶች ምርጫው እኛ እንሆን ይላሉ ይገኛሉ። አድራሻቸው ፒያሳ ሪበከንቱ ጋር ቦሌ ጃፓን ኤምባሲ ጉርድ ሾላ ካዛንቺስ ፊኒሺንግ ሞል መገኛቸው ነው። የጸጉር ነገር መቼም እንግዲህ ያው እኛ እናውቀዋለን። ኢሊቭ ደርማቶሎጂ እና የጸጉር ንቅለ ተከላ ስፔሻሊቲ ክሊኒክ የፕሮግራማችን አጋር ነው። ዘመኑ በደረሰበት የቴክኖሎጂ ግብአት ከመማከር ጀምሮ እስከ ጸጉር ንቅለ ተከላ ጥራት ያለው አገልግሎት እየሰጠን እንገኛለን ይላሉ የፕሮግራማችን አጋር ሆነዋል። ቦሌ ስና ፕላዛ አንደኛ ፎቅ መገኛቸው ነው። ከቱርክ የመጡ ሐኪሞች ዘመኑ ባፈራው ቴክኖሎጂ በመታገዝ የጸጉር ንቅለ ተከላ ህክምና እየሰጡ ነው የሚገኙት። ኢሊቭ ደርማቶሎጂ እና የጸጉር ንቅለ ተከላ ስፔሻሊቲ ክሊኒክ የፕሮግራማችን አጋር ነው። እጅግ አድርገን እናመሰግናለን። በመንጣፉ የጋር ኑር አረቢያ መጅሊስ እና መንጣፍ አድምቆናል። እንደዚሁም ደግሞ ሚና ፈርኒቸር እንደወትሮ ሁሉ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። ተመልካቾች እናንተም ስለምትከታተሉን ስለምትመለከቱን እናመሰግናለን። ሁሉንም እጅግ አድርገን ነው የምናመሰግነው። ቀዳሚ ፕሮግራማችንን ተከታተሉ። ተመልሰን እንገናኛለን። ወዳ መዝናኛችን በድምቀት ይቀጥላል። አብራችሁን ቆዩ።